رسول الله لا إله إلا الله محمد رسول الله يا الله تهانتك وفقفتان خلق كوني إسلام معالي مبانا عن وقزيز نسيديني كاننا قلبي فردو يا أبوليت يا خيرا كوني كيني قدان الرنفة ميجرا حواس في المنكن كيتا إيقاتا جرا يوت المنكو بيسي تدين الرتيريرا أمتا قرد بي المنكيت ججرا سنة رسولة تريرا تلين جفناني إسلام ماني فبانان وقرسيس نسفي ديني فاقسنا هبادو يا أبولي تريرا ملكي ربين سيفكا يكونو حركة كجرا قبطي ردم نانكرا نبي تريرا قبسيتو إلماني أحادة ترباديرا إلمانكي كرماتي ببافته الرهيريرا أواساتي قتاجرا منا قرتو الفمناني إسلام ماني فبانان وقرسيس نسفي ديني أكنا موت يا دهور رادو برتدان إنو أقرسيس نسفي ديني وانا تتاتي أرقيني أول براغة بي لا إله إلا الله محمد رسول الله الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين أما بعد السلام عليكم ورحمة الله وبركاته يتكبراتشونا يتوددادشو يبروغراماتشن تكتاتايوش يه بأوعيت إسلاميك تلفزيون يتزقاجة يميك أربلاتشو يالفتوات يكينا ملس بروغراماتشن نو نهو زاريم توداجونا تلاكو شيخاتشن شيخ محمد حميد الدين زيكا قناتشن يقينيالو ينانتن تياكي بكت تابا مكابل ملسنا فتوى يميساتولن يهونا المالتنو أملاكاتشن الله بسرطنة مراف 16 قطر 43 عندهم بسورة الأنبياء مراف 21 قطر 7 لاي فاسألوا أهل الذكر إن كنتم لا تعلمون بالو مسارت هلاتشنم يماناكاون يمتأيكنا يمردات قديتا عندهم آكيوشم يمياكوتن يماساوك قديتا ملاكاتشن الله هندار الرقبن يتاوكال سلازي عند سو بمتأيك بزو تكموتشن يغنيال عندنيا وكاتون يغول بطال ሁለተኛ ያሉበትን ብጅታዎች ወይም ሹባሃቶች ከራሱ ላይ አስወግዶ እምነቱን በእውቀት ማራመድ ይችላል ማለት ነው ኢንሻአላህ ፕሮግራማችንን በቀጥታ ምን ጀምር ነው የሚሆነው አሁን በቀጥታ ኢንሻአላህ ወደ ሼኹ አመራችሁና ከዛ ኢንሻአላህ ወደ ጥያቄዎቻችሁን ገባለን ማለት ነው በስልክ ቁጥራችን 612 444 352 ላይ እንዲሁም በፌስቡክ በዩቲዩብ ሼር ያደረጋችሁ ኢንሻአላህ ለወንድሞች ለእህቶች እንድታደርሱ በዚህ አጋጣሚ መልእክቴን አስተላልፋለሁ ኢንሻአላህ በቀጥታ ወደ ሼክ አስተላልፋችኋለሁ ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ እንኳን ደህና መጡ ሼክ ሐለን ወማህራበን ሐያኩም الله ወበረከ الله ፊኩም خير ኢንሻአላህ ጥያቄዎች ጀላ ይገኛሉ በፌስቡክ ባለፈው መተላኩልኝ ብዙ ጥያቄዎችን መጥቷል ኢንሻአላህ ከነዛ ጥያቄዎች ነው መጀመረው የስልክ መስመራችን ላይ ጥያቄ መቀበል እስክንጀምር ኢንሻአላህ በነዛ ጥያቄዎች እንጀምራለሁ ቢስሚላሂ ራህማን ራሂም የመጀመሪያው ጥያቄ እህታችን ምን ትላለች አንድ እህቴ ነበረች ልጅ ያለች ከበፊት ጓደኛዋ ጋር በድብቅ ኒካ ታደርጋለች ከዛም በኋላ ይህ ኒካ አይሆንም ሲባል ስትሰማ ልጁን ትፈታውና ቤተሰብ ሌላ ሰው ይድራታል ልጁን ይሄኛውን ከማግባቷ በፊት ልጁን አልፈታችሁም ነበር ከዛም ካገባች በኋላ ልጁን ፍታኝ ስትለው ፈትቼሻለሁ አላት እና ይሄ አዲሱ ኒካ እንዴት ነው የበፊቱስ ኒካ ይሆናል ወይ አዲሱስ ኒካ ይሆናል ወይ ብላ ጠይቃል بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على سيدنا محمد وعلى اله واصحابه اجمعين يدبك نكاح ميبال بشريعه تقبايمت يلهوم نكاح دبكوش ميهون نغر عدلن ياساطرم عدلن بادباباي نو مهون يالبت بيانس دغمو ولي ماوق عدلن ولي مالك ولاجنا ولاج تلله وندم اغوت اندزي مالن نو نسوناچو نكاحون تولي هونو يمياسلوت كنزي يتدبك كهونا نكاحو تتكل عدلن
ሆኖም በእንዲህ አይነት መልኩ ንካህ ያሰሩ ሰዎች ይሄ ንካህ ይቻላል የሚሉ የተወሰኑ ዑለማዎች ስላሉ ሌላ ትክክለኛ የሆነ ንካህ ለማሰር ሲፈልጉ ከመጀመሪያው በድብቅ ካለች ውህታችን ከዚያ ሰው ትክክለኛ ፍቺ ማግኘት አለባቸው። ከጋብቻው በፊት ማለት ነው። ያኛውን በስር ቆዩበት። ከዛ በኋላ ደግሞ ሌላ ሰው ሲፈልግ ያኛው ትክክል አልነበረም ብሎ እንደገና አዲስ ትዳር መጀመር ይሄ ክልክል ነው። ዑለማ በሙሉ ይስማማሉ። ከዛኛው ሰው ፍቺ ማግኘት የግድ ነው። ፍቺም አግኝታ ዒዳም አለ። ዒዳ ቆጥራ ከዚያ በኋላ ነው። ምክንያቱም ይሄ ኒካህ ባጢልና ፋሲድ ብለው ዑለማዎች ለሁለት ይከፍሉታል። ባጢል አይደለም ፋሲድ ነው። ፋሲድ ማለት ዑለማዎች የተካለፉበት የኒካህ አይነት ያለ ወልይ ኒካህ ማሰር አይቻልም። አብዛኞቹ ዑለማዎች የሄዱበት ይሄ ነው። ደሊሎቹም የሚያጠናክሩትም ይሄንኑ ነው። ካደረጉ ግን ከዚያ ሰው ፍች ሳያገኙ ወደ ሌላ መሄድ የለባቸውም። ከሄዱ የሁለተኛው ኒካህ ባጢል ነው። ፋሲድ ሳይሆን ባጢል ነው። ምንም እንትን የሌለው ማለት ተቀባይነት የሌለው ጋብቻ ነው የሚሆነው። ስለዚህ ከመጀመሪያው ሰው ፍቺ ካገኘች በኋላ አሁን ካለችው ከሁለተኛው ሰው ጋር ያለው ግንኙነት ቆሞ ዒዳዋን ጨርሳ ከዚያ በኋላ ነው እንደገና በአዲስ መልኩ ኒካህ ማሰር የሚችሉት እንጂ ይሄ አብረው ያሉት ቆይታቸው ተቀባይነት የሌለው ባጢል የሆነ ኒካህ ነው ማለት ነው። ኸይር ኢንሻአላህ። የሁለተኛው የእህታችን ጥያቄ ምን ይላል? ውዱ የምናደርገው ሐማም ውስጥ ነው። እጅና እግራችንን ገንዳው ውስጥ እንታጠባለን። ከዛም እግራችንን ለመታጠብ ሌላ ቦታ ሄደን ነው እንታጠበው። ይህ ይሆናል ወይ ትላለች። ገንዳው ጣራስ ከሆነ ድረስ እዛ ቦታ ላይ ታጥበው መልሶ ቢደግሙ ምንም ችግር የለውም። የግድ ሌላ ቦታ ሄደው እግራቸውን ማጠብ አይገደድም። እዚያው ቦታ ላይ ቢሆን ተጥበታቸውን ከጨረሱ በኋላ ውዷቸውን እግራቸውን ሲያጥቡ ቦታው ላይ አጥበውም ቢወጡ ጣራስ ከሆነ ድረስ ምንም ችግር የለውም ማለት ነው። አንዳንዴ እንደዚህ ገንዳው ከፍ ያለ ይሆንና እጅና ፊት መታጠቢያው ላይ ይታጠቡና እግር ለመታጠብ ወደ ሌላ ክፍል ይሄዳል ወይም አቅራቢያ ወዳለ ቦታ እሱን ነው መሰለኝ ለማለት የተፈለገው። ያ ከፈለጉ ነው እንጂ ገንዳው ያው የቆሙበት መሬቱ ራሱ ወለሉ ጣሃራ ከሆነ እዚያው ታጥበው ጫማቸውን ለብሰው ቢወጡ ችግር የለውም። ከፈለጉ ሌላ ቦታ ሄደው መታጠብ። ችግሩ ምንድነው? እግር ከፍ አድርጎ እዛ ጋር ለመታጠብ አይመችም ነው። አይ ቲንክ እነሱ ነው እኛ የምንናገረው የአህካሙን ጉዳይ ነው። ከሸርዓ ጋር የተያዘውን ነው እንጂ ቦታ ይመቻል አይመችም የመለከትም። ግን በዛ በእጃቸውና እግራቸውን በታጠቡበትና በእግራቸው መካከል ሰውነታቸውን በታጠቡበት ቦታ ላይ እዛው ገንዳ ውስጥ እግራቸውንም ታጥበው መውጣቱ ቦታው ጣሃራ እስከሆነና ነጃሳ እስከሌለው ድረስ ምንም ችግር የለውም። ያለው ጋፕ ችግር አይፈጥርም? በእጅና ፊት በመታጠብና እግር በመታጠብ መካከል ያለው ጋፕ ሌላ ቦታ ሲሄደው ሲታጠቡ ጋፑ ችግር ይፈጥራል? ጋፑ ባያፈት ግማሽ ቁሆን አድርገህ እኮ ቀሪውን ውዱ መስጊድ ውስጥ ማሟላት ትችላለህ። በእጅም ጉዞ ሄደ ማለት ነው። ከፊል የፊትህና የእጅህ ውሃ ከደረቀ በኋላ እግርህን ብትታጠብ ችግር የለም። አከታተሉ ሸርጥ አይደለም ማለት ነው። ተመራጭ ነው። እሱን ነው መሰለኝ ለማለት የፈለጉት። ኸይር ኢንሻአላህ። ሶስተኛው እህታችን አሰላሙ አለይኩም ወራህመቱላሂ ወበረካቱ ትላለች። እኔና ባለቤቴ በትዳር ለ8 አመት ቆይተናል። ከቅርብ ጊዜ ወዲህ በትዳራችን ላይ እንቅፋቶች ገጥመውናል። በተደጋጋሚ እንጋጫለን፣ እንጣላለን። በተጣላን ቁጥር ፈትቼሻለሁ ይለኛል። ከዛም በኋላ በንዴት ነው ያልኩት ይልና ይመልሰኛል። እኔም ይቅር እለዋለሁ። አሁን ደግሞ ብሎ ከልቤ ነው የፈታሁሽ አለኝ። ከዛም በኋላ ስንታረቅ መልሼሻለሁ ረጃአቱ አለኝ። ይህ እንዴት ይታያል? በስነ ልቦናዬ ላይም ችግር እያደረሰብኝ ነውና ምን ይመክሩኛል? ትላለች። ቁርአን በግልጽ አስቀምጦታል ይህንን ነገር። አጠላቁ መረታኒ ፈኢምሳኩም ቢማዕሩፍን አው ተስሪሑም ቢኢሕሳን ነው የሚለው። ፍቺ ሁለት ጊዜ ነው ማለት ለመመለስ የሚያስችል ፍቺ ማለት ነው። አጠላቁ ረጅዒ ማለት ነው። አንድ ጊዜ ፈታ ዒዳዋ ሳያልቅ በፊት መመለስ ይችላል። ሁለተኛ ፈታ ዒዳዋ ሳያልቅ በፊት መመለስ ይችላል። ሶስተኛ ከፈታ በኋላ ፈኢንጠለቀሃ ፈላ ተሒሉ ለሁ ሚን በዕዱ
حتى تنكح زوجا غيره له. ثنيا كفتر وعلا لسو حلال أتهنم ليلا بال سكالا قباتنا يا ليلا نيو بال سايس ما مكرتوس كالفتر درس الزوم قنن ينة تدرقو ياو وكا كهونن ولدت نيو بال مالن فتا لما جمر يو بال حلال مكونن الذي هي سو ما نم سو إننا يهون سو بال بيتون ساي نادد أي فتح أنا دي جينو بلو شابكو بمن نادد شفان ندت نونا تشغل لهم يميلوت ندت منالبات عقل مسات درجة درسو كونو ابدنو يا سوية يا بدسو حكمو ومن قبرو حكمي لهم عقل مسات درجة درسو كونو مالا عقلو نجاوكا تبساج اتشان يفتحات ميل كونو من نمسو تبساج تونو مفتحون جي اني وداتن بالبيتون بنورمالو نيتا بدق بلو مفتح اينور لذي يا مكنياتا يخونم مالا فيا انا باتشرو كهولتن يو قزي بوحالا يالو የመጨረሻ ሹብሃ እንዳይኖራት ደግሞ አሁን አስቤበት ሆን ብዬ ነው የፈታሁት ብሏታል። ከዚህ በኋላ ከዚህ ሰው ጋር ኒካህ የላትም። አብሮ የሚኖሩት ኑሮ የዲና ኑሮ ነው የሚሆነው። በግልጽ የሸሪዓን አህካም ልናውቅ ይገባናል። ከሱ ጋር ያለው ግንኙነት ማቆም ብቻ ነው ያላት ማለት ነው። በግልጽ خير ان شاء الله አንድ ወንድማችን ከዚሁ ከሚኒሶታ ነው ሰላም አለይኩም ወራህመቱላሂ ወበረካቱ ይላል አዳራሽ አለኝ አዳራሽ አከራያለሁ ሰዎች ለሰርግ ለልደት እንዲሁም ለተመሳሳይ ነገር ይከራዩታል ከዛም በኋላ መጨፈር ወንድና ሴት ተቀላቅሎ አንድ ላይ መጨፈር እንዲሁም የተለያዩ ነገሮችን ያደርጋሉ ይህ በኔ ላይ የሚያደርሰው ችግር አለ ወይ እንዴት ይታያል የሚል ጥያቄ ነው አዳራሽም ሆነ ሌላም ሆነ ብቻ ንብረታችን ለሐራም ነገር የሚገለገሉ ለሆኑ ሰዎች በማዋስም በማከራየትም በምንም መልኩ መስጠት እዛ ወንጀል ላይ መተጋገዝ ነው የሚሆነው አዳራሽ ስለሆነ ብቻ አይደለም ቤቱም ቢሆን ሌላ ቦታም ቢሆን የራሱን ንብረት ለሐራም ነገር የሚገለገሉ ሰዎች ንዋስ ወይም ንከራይ ብሎ ከፈቀደላቸው ተባባሪ ነው ወንጀል ላይ መተባበር ደግሞ ራሱ ወንጀል ነው ነቁል الله تبارك وتعالى وتعاونوا على البر والتقوى ولا تعاونوا على الاثم والعدوان በበጎ ስራና አላህን በመፍራት ተረዳዱ በኃጢያትና ድንበር በማለፍ ግን አትተጋገዙ ነው የሚለው እና ወንድማችን ነብራቱን አላህ በሚወደው መልኩ ብቻ እንድትጠቀሙ ማር خير ان شاء الله ከሱቢ ሰላት በኋላ ሱና መስገድ ይቻላል ወይ ይላል የሱብሂን ቀብልያ ወይንም ደሞ ረጊባ ቀደም ብሎ የሚሰገዱ ረካዓዎች ያልሰገደ ሰው ከፈርዱ በኋላ ሊሰግዳቸው ይችላል ነብዩ ሰለላሁ ዐለይሂ ወሰለም ፈቅደዋል ይሄን صحيح وهنا حديث مطول سنه يالفه سو مالو كذا وجه كن يتكلكلوا صلاه لا يسجد بها يتكلكلوا صلاه ساعاتات قالوا كنذا محكل عنده كفجر صلاه اسك صحاي موطات يالو كصحاي موطات تنش كف اسك متدرسم وقت طلوع الشمس يام كلكلنا اكو السماء لا يسد درسم كلكلنا كعصر بحالا كلكلنا نزي خمس وقت صلاه ساعاتات ሶላት የተከለከለባቸው ወቅቶች ናቸውና የሱብሂ ሱና ያለፈው ሰው ከፈጅር በኋላ መስገድ ይችላል ከዛ ውጪ ያለ ማንኛውም ሱና ግን የተከለከለ ነው ማለት ነው። خير ان شاء الله ክብራንና ክብራት የተወደዳችሁ የፕሮግራማችን ተከታታዮች ኢንሻአላ በFacebook እንዲሁም በYouTube እየተከታተላችሁ ያላችሁ ወንድሞች እህቶች ኢንሻአላ ሼር አድርጉ ለሌሎችም እንዲደርስ አድርጉ ኢንሻአላ በቀጥታ ስልክ መስመራችንም ጥያቄ ማቅረብ የምትፈልጉ በስልክ ቁጥራችን 6124443256 እየደወላችሁ መጠየቅ ትችላላችሁ ጀዛኩሙላሁ ኸይር ኢንሻአላ አብራችሁን ቆዩ እንላለን ኸይር ሌላው ጥያቄ إخلاص الله سبحانه وتعالى لفلقوا سو بچا يميسطو نو ويس سويو براسو سرترت بملمامد يمياغنيو نو يلال بزاو اسكتلو الله وي صبر ستعين بلو دعاء مدرج انديت يتايال
ዱዓ ሰብር የሚደረገው ከበላጋ ነውና ይላል። ለተው ኢኽላስ ማንኛውም ነገር አላህ ነው የሚሰጠው ኢኽላስ ብቻ ሳይሆን وما بكم من نعمه فمن الله نو ثنيت على نعمه ايمانهم اسلامهم اخلاصهم تقواهم سوناتهم نظراتهم كلهم يا الله سبحانه نجر كن سو دهو ببكلو متطاطار يالبت نجر يتعذذوا على سبب على اخلاصهم كنذا معكل عندهم تقوى من ذا حلم تحلم انما الحلم بالتحلم وانما العلم بالتعلم الى فوقت ميغنوا الله يا الله سبحانه كن يا سو طرات دهو መኖር አለበት እኽላሱም እንደዚህ ሆኖ የነፍስያችንን ዝንባሌዎች እየተከታተል ደካማ ጎናን እያረምን እያስተካከልን ለመሄድ መጣጣር ይጠበቅብናል። የአላህ ስጦታ እኛ ጁሁድ እያደረግን ጥረት እያደረግን ይመጣል። والذين جاهدوا فينا لنهدينهم سبلنا وان الله لمع المحسنين الى الله በእኛ መንገድ የሚታገሉ የሚጣጣሩ ሰዎችን መንገዶቻችንን እንመራቸዋለን ይላል። ሶብር በጣም አስፈላጊ የሆነ የኢማን መገለጫ ሆኖ ነገሮች መካከለ አንዱ ነው። ግን ሶብሩን መለመን ሶብር ከመከራ ጋር ስለሆነ የሚመጣው አፊያን መለመን የተሻለ ነው። ያ ረቢ አፊያ ስጠኝ ከመከራዎች ከሙሲባዎች ሰላም አድርገኝ ብሎ መለመኑ የተሻለ ነው። የመጣ ጊዜ ግን ችግሩ ሲመጣ በሶብር መጋፈጥ ይታዘዛል ሙእሚን ማለት ነው። ቁርአን በብዛት እንግዲህ በሶብር ያዛል ያዩ الذين امنوا صبروا وصابروا واتقوا الله لعلكم تفلحون ورابطوا لعلكم تفلحون ان الله مع الصابرين انما يوفى الصابرون اجرهم بغير حساب يصبر النجر وطعم ابصم من نجروا نبينا صلى الله عليه وسلم ولا يعطى احد عطاء خيرا واوسع من الصبر عند سو كصبر يبلط የሰፋ ስጦታ አይሰጥም። ሶብር እንግዲህ ትልቁ ሰፊና ገደብ የለሽ ሆነ ያላህ ስጦታ ነው። ያን ያም እንግዲህ በተሰቡር ነው ራሱ ሰውየው በመጣጣር ነፍስያው ላይ ጫና በመፍጠር ከአላህ የሚገኘውን ኸይር በመጠበቅ ሶብርን መለማመድ ነው። ሶብር ስጠኝ ሳይሆን አፊያ ስጠኝ ብሎ ነው ማለት መንገድ የሚገባው ማለት ነው። መከራው ሲገጥመው ግን ጽናቱን ስጠኝ ይባላል። ምንድነው ሶብሩን ስጠኝ የምትለው ከመጣ በኋላ ችግሩ ከገጠመኝ በኋላ አጅር እንዳታጣ በመበሳጨት የአኺራውንም የዱንያውንም እንዳትከሰር ያ ረቢ እንግዲህ ይሄን ፈተና ካመጣው አይቀር ጽናቱን ውስጥ እንደለምናለን። ኸይ ሌላው ጥያቄ ሰላምታ ላይ አንዳንድ ሰዎች አሰላሙ አለይኩም ሲባሉ ወአለይኩም ሰላም ወራህመቱላሂ ወበረከቱሁ ወጀነቱሁ ወመግፊረቱሁ ወሪድዋኑሁ ይላሉ። ይህ ነገር ከሱናና ከሸሪዓ እንዴት ይታያል ይላል። ሰላምታ ላይ አላህ Subhanahu Wa Ta'ala በቁርአኑ ያለን واذا حييتم بتحية فحيوا بأحسن منها او ردوها ሰላምታ ሲቀርብላችሁ ሰላምታውን ከዛ በተሻለ ሁኔታ መልሱ ወይም ራሷን መልሱ ይላል። እንግዲህ ሰውየው السلام عليكم قال وعليكم السلام قال ككل ነው ورحمة الله قال كذن أنت بأسر حسنا بلتهوى وبركاته قال بسلاسة بهاية يمكن أن تقول السلام السلام عليكم بلون البرنا كذيب لأي ألتقين عندنا رواية وشلاي ورضوانه من آدل دل ضعيفنا رواية إذا وجنته ومغفرته نزه له ألتقين فشرع درجة يتقين ورحمة الله وبركاته سكمل ودرس بالتام ሰላምታ አቅራቢው ሶስቱንም ካለ መላሹም ሶስቱን ብቻ ማለት እንጂ ተጨማሪ ነገር ማለቱ አስፈላጊ አይደለም። خير ان شاء الله ሌላው ጥያቄ ወንድማችን ምን ይላል ሚስቴ ወደ አገር ቤት መሄድ ፈልጋለሁ ትለኛለች እኔ ደግሞ አሁን መሄድ የምችልበት ሁኔታ ላይ አይደለሁም እንድትሄድ መፍቀድ አለብኝ ወይስ ምን ማድረግ አለብኝ የሚል ጥያቄ ነው። ያው እንደ ችግሩ ክብደት ነው። ይሄ እንግዲህ መስማቸው እንትን የሚሉት ግን አብሮ መሄዱ የተሻለው እሱ ነው። አንዲት ሴት ብቻዋን መንገድ መሄድ የለባትም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة
إلا ومعها زوجها أو ذو رحم محرم. يعني كان لليتو منقد بالا بيتا ويبدا مو كان بزمد عبرات ساينور بالتوان مهيد اللبات لتلي أي فتنة يمقالة الدلاتشو يبزان درقب قصاوي تقر لا يدرس باتشو يشنا بزارين كيرو ببرارانو قال اللي علينا بيتوبو هنا هنيتانو منقدو بيكيرو كذا وتشقل سيت لي عبرات ذو الرحيم كليلة لتلي أي فتنة مصيبة تقال لتشلالة شريعتين هنا المكروه هذه وندماتشن كشالة عبرو مهد إما بطال على الزالي لازمد عبرو أنديهد كربي هنا يانو يتشالة من هنا فتنة كليلة لتلي أي فتنة ما تقال لتكوهنا تشقري اللهم يميل أستيايت يالاتو علماء وچان ياغين أستيايت ما هذه أنا مكرم مالكين الله أعلم خير ሌላው ወንድማችን ያነሳው ጥያቄ ሰላም አለይኩም ወራህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የሀገራችን ሼኮች የፈሰሩት ቁርአን ተፍሲር አለ ያቂዳም ይሁን የተፍሲር ችግር አለበት ተብሎ ይባላል። እነዚህን የቁርአን ተፍሲሮች ለግል ጥቅምም ይሁን ለህዝብ ጥቅም ማዋል ህክሙ እንዴት ነው እንዴት ይታያል የሚል ጥያቄ አንስቷል። የሰው ስራ ሆኖ ከችግር የጸዳ ይኖራሉ ማሰብ አጨጋሪ ነው። ማናችንም ብንሰራ ሌላ ታዛቢ ሲመለከተው የተወሰኑ ግድፈቶች ይገኙበታል። ሰዎች ነንና ከሰታት ነፃ አይደለም። የጎላ ቢድዓ ያለባቸው ከሆኑ እነዛ ቢድዓዎች በተፍሲር ሽፋን ወደ ሰው እንዳይሄዱ ለሰው አገልግሎት ምናውል ከሆነ ችግሮችንም ጭምር መግለጽ ተገቢ ይሆናል። ይሄ ተፍሲር ጥሩ ነው እንዲህ እንዲያነ ቦታ ላይ ግን እንደዚህ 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 አይነት ችግር አለ ብሎ መጠቆም ግድ ይሆናል እንጂ አለዛ በሌላ ማዓለም ያሉ ተፍሲሮች ሰሂህ ዘራቸው ስራዎች ናቸውና ስላልቆቹ ስመጥር ተፍሲሮችም ቢሆን የተወሰነ ተወሰነ ቦታ ላይ ስህተት ይኖርባቸዋል። አንዳንዶቹ ሙሉ ለሙሉ ቢድዓ ላይ የተመሰረቱና ያንድን የሙብተዲዕ ቡድን ሐሳብ ለመደገፍ የተዘጋጁ በተፍሲር መልክ የተሰሩ ይኖራሉ ባረበኛው ሙስሊም ማለት ነው። አንዳንዶቹ ደግሞ ያው ሰው ከመሆናቸው አንፃር ሳሳፉበት ቦታ ይኖራል። ከዛ የጸዳ መስራት የሚችል ሰው አሁንም አይኖርም። ሌላም ቢሰራ ሌላ ሰው ሲመለከተው ደግሞ የተወሰነ ኸጣ ሊኖረው ስለሚችል አገልግሎት ላይ ይዋሉ። ምክንያቱም የተፈራን ነገር ነው መገልገል የምንችለው። ነገር ግን አለ የሚባለውን ችግር ተንቢህ ማድረግ እዚህ ቦታ ላይ እዚህ ሶራ ላይ እንዲህ አይነት ቦታ ይሄ ኸጣ አለ ይስተካከል ሰው ልብ ብሎ ይመልከተው ብሎ ማስገንዘብ አላህ አለ ሰላም خير ان شاء الله። ሌላው ጥያቄ እህታችን የጠየቀችው ጥያቄ ምን ይላል? እናቴ ምንም ነገር ባደርግ በኔ አትደሰትም በይበልጥ ትናደድብኛለች። ወንድሞቼና እህቶቼ ትንሽ ነገር ሲያደርጉላት ትመርቃቸዋለች በጣም ትደሰትባቸዋለች። እኔ ግን ምንም ባደርግ አትደሰትብኝም። በህይወቴ ውስጥ ምንም ብጥርም ሊሳካልኝ አልቻለም። ሱቅ ከፍቼ ነበር ቀኑ ሙሉ ቁጭ ብዬ ነው የምውለው። ከጎን ያሉ ሰዎች ሲሸጡ ይውላሉ። ትዳር እንኳን ማግኘት አልቻልኩም። ጓደኞቼ በሙሉ አግብተው አልቀዋል። ሰው ሳማክር በመካከላቹ የሚያጣላቹ ነገር አለ። ቡና ገስተሽ አፍልተሽ አጫጭተሽ በመታከብርበት ቀን አድርግላት አሉኝ። እኔ ደግሞ ሽርክ ነው ብዬ እንቢ አልኳቸው። ቡና ቁርስ እንኳን ሲሰጠኝ አልበላም ቡናም አልጠጣም። ከአላህ ጋር እንዳያጣላኝ ብዬ ፈራለሁና ምን ማድረግ አለብኝ የሚል ጥያቄ ጠይቃለች። እሺ እንጨብታ እታችን ያው የምክር ጥያቄ ነው በፈትዋ ጥያቄ አይደለም። የተወሰኑ ምክሮችን መክራታለሁ። መጀመሪያ ደረጃ እናት ተደሰተችም አልተደሰተችም ከሷ የሚጠበቀው ቢር ብቻ ነው خير መስራት ነው። ይሄ ያአላህ ተዛብ وقضى ربك الا تعبدوا الا اياه وبالوالدين احسانا የታጩ አዟል ከሱ በስተቀር እንዳታመልኩ ለወላጆችም በጎ እንድትሆኑ
በጎ መሆኑን አረጋግጠን ለነሱ በጎ መዋል በንግግራችንም በተግባራችንም አቅም በፈቀደ ካቅም በላይ አላህ ያዝ ያ በጎ ነገር ያቅማችንን ያክል ተጣጥራን እነሱ ካልተደሰቱ አላህ ይደሰትበታል። ካቅም በላይ ሰውን አያስገድም ላ ይከልፍ አላህ ነፍሰን ኢላ ወስዓሃ ነው። ሌላው እህታችን እንደምትለው እናቷ የሽርክ እምነት እንዳላት ነው የሚያሳየው። ምናልባትም ልጅቱ ዲን ላይ ጠንካራ ያለች ሆና ያ የሷ ሙተደይንነት ያልተመቻት ሆና ሊሆን ይችላል። እናቴ የሰው ሪባ የሰው ውዴታና የአላህ ውዴታ ከተጋጨ የአላህን ነው ማስቀደም ያለበት። ቁርአን ነው የነገረን ምንድን ነው ያለው? ወወሰይነ الانسان بوالديه احسانا ሰውን ለወላጆቹ በጎ እንዲውል አደራ ብለናል። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما يمتاغلوه ከሆነ በኔ እንድታሻርክ የሚለም ገፋፉ ከሆነ ማታቀውን ነገር እንድታሻርክብኝ አትታዘዛቸው ይሄን አልቀበልም ብሎ እንቢ ማለት ነው። ቢከፉም ችግር የለው ሽርክ የማዘዝ መብት ስለሌላቸው ማለት ወላጆች አንዳንድ ጊዜ ሐቃቸው ምን ድረስ እንደሆነ ባለማወቅ የተነሳ ማይገባቸውን ሁሉ ይጠይቃሉ። ይሄ ነው ቡና መጠጣት ሽርክ አይደለም። የቡና ቁርስ ወይም በቡና ለመጠጣት ሲሰባሰቡ ያዘጋጁትን ቁርስ መብላቱም ሽርክ አይደለም። ይሄ ሽርክ አይደለም። ነገር ግን ቡናውን ለሆነ አካል መቃረቢያ አድርገው የሚያዘጋጁት ከሆነ ለውቃቢ ለጅኒ ለተላውና ነገር ብቻ እነሱ ለሚያምኑት ነገር መቃረቢያ የሚያረጉት ከሆነ ያን ጊዜ ሽርክ ሊሆን ይችላል። ለዚህታችን ለእናቷ ቡና ማፍላቱ ችግር የለውም። ቡና መታፈላው ወይም ሌላ ነገር መታረገው ለሚመለክ አምላክ ሐሳቦም ሊሆን ይችላል። የሚመለከው ነገር ለሆነ አካል ተቀርብ لغير الله عز وجل ከሆነ ሽርክ ያን ማድረግ የለባትም። ስዳሩም ሆነ ሀብቱ ደግሞ ሪዝቅ ነው። ሱ አላህ ቀስሞታል ሰውየው ለያንዳንዱ ሰው ገና ሳይወለድ በእናቱ ማህፀን ያለ ነው ሪዝቁ ተከትቦ የተቀመጠው። ኦፍ ኮርስ እንግዲህ እሷም ማድረግ የሚገባት ነገር ይኖራል። ለትዳር መዘጋጀት ያስፈልጋታል። ራሷን በመጠበቅም ሆነ እንግዲህ ማድረግ ያለባትን ነገር በማድረግ መዘጋጀት ያስፈልጋታል። ሰበብ ማድረስ አለባት። ከዛ ውጪ ደግሞ አላህ ሪዝቅን ቀስሟል። አላህ የቀሰመውን ነገር በሰብር ተሐሙል በማድረግ ወደ አላህ በመሸሽ ዱዓ በማድረግ የተሻለ ኸይር ነገር አላህ እንዲያመጣልን መለመን እንጂ ሽርክን እንደመፍትሄ ማሰብ የለብንም። ትዳርም ገንዘብም ማጣ እንደገና ዲንም ልታጣ ነው ይችላል ማለት ነው። በዚህ ከሄደ ለሆነ አካል አምልኮ ካላደረግሽ በስተቀር ካላረድሽ ካልጋረድሽ ወይም ደግሞ በዚህ መልኩ ቡና ካላፈላሽ በስተቀር ትዳርሽም ሆነ ሱቅሽ አይሳካልሽም ብለው የሚሏት ሰዎች የቀረችዋን ራስል ማል ዋና ሀብቷን ያችን አቂዳዋን ከጇ ሊነጥቁ የመጡ ሰዎች ናቸው። ለሽርክ ውስጥ ሊያስገባት ማለት ነው። ዱንያም አኺራም ነው የሚበላሽ። ስለዚህ ተውሂድሽ ላይ ጠንክሪ፣ አላህን ያጂ፣ ለወላጅሽም አላህ በሚወደው መልኩ ኸይር ስሪ። እነሱ መረቆሽም ረገሙሽም አንቺ ኸይር እስከሰራሽ ድረስ ኢንሻአላህ አይጎዳሽም። አላሁ አዕለም። ኸይር ኢንሻአላህ። ሌላው ጥያቄ እህታችን ወንድማችን የጠየቀው ጥያቄ ነው። ሚስቴ ሁለት ሴት ጓደኞቿን ይዛመጣ ፍታኝ አለችኝ። እኔም ተናድጄ ፈትቼሻለሁ አልኳት። ኒካው ይፈርሳል ወይ የሚል ነው። ከቀደሙ ጥያቄ ጋር ተመሳሳይ ነው። ፈትቻለሁ ካለ ይፈርሳል። ለምን አይፈርስም ነው ጥያቄው። ይሄ ተናድጄ የሚባለውን ነገር ሰዎች ባልሆነ መልኩ እየተረዱት ነው። አዎ የተናደደ ሰው ፍቺው አይጸድቅም የሚል አስተያየት አለ። አንዳንድ ሪዋያዎችም አሉ። ግን የተናደደ ማለት ገደቡ ምንድን ነው? ኢግላቅ ደረጃ ሲደርስ ነው ማለት። ኢግላቅ ማለት ሁሉ ነገር ተዘጋግቶበት አቅሉን የማያውቅ ራሱን ይረሳል ነፍሱን የማያውቅ ደረጃ ከደረሰ እዚህ ደረጃ አይደለም የሚደርስ። ሴቶችን ሰብስባ መጣች፣ ፍታኛለችው፣ ተበሳጨና ፈቷል። እቺ ጠልቋል። ከቅድሙ ጋር የተለየ ነገር አለምላሽና ኸይር ኢንሻአላህ። ያ ብዙ ጊዜ ሰዎች አብረው ቆይተው በትዳር ልጅም አፍርተው ይሄ ነገር ከባድ ይሆንባቸዋልና አዎ የመጀመሪያ ፍቺ ከሆነ رجعቱ ማለት ይችላል። ፍቺው ጸልቋል። አዎ አንድ ፍቺ ወድቋል ማለት ነው። ግን رجعቱ ይችላል።
መመለስ ይችላል። ዒዳው ሳይልቅ ነው። ሁለተኛ ከሆነም ይችላል። እስከ 3 ድረስ አላህ እድሉን ሰጥቷል። እንደውም በአንድ ጊዜ 3ቱን አጠቃላችሁ አትፍቱ ያለው ለዚህ ነው። ልጅወለዱ የሆነ ነገር የሚያስተሳስራቸው ሰዎች ድንገተኛ ስህተት ላይ ከወደቁ እንዲያርሙት ነው። ፍቹ ግን ይጸድቃል በመናገሩ። ቢጸድቅም ግን ረጃዕቱ ማለት የሚችልበት ሁለት እድል ሰጥቶታል። ሁለት እድል ሳይጠቀም እስከ 3 ደረጃ ካደረሰው እሱ ራሱ ትዳሩን አልፈለገውም ነው። መጫወቻ አይደለም። እንትን ፍቺና ጋብቻ የሚባለው ነገር የምር ነገር ነው እኮ ሰው ህይወት የተመሰረተበት ነገር ነው። ዘልክ يقول الله تبارك وتعالى يا ايها النبي اذا طلقتم النساء فطلقوهن لعدتهن واحصوا العده واتقوا الله اللهم فر يا حرار يا حلالنا يا حرام قدامنا فيتنا كذا واتقوا الله كذا مندنا ميلو لا تدري لعل الله يحدث بعد ذلك امرا اتوق ما انت الله كذا بحالا عند نجر لياسجني كذا አንተ ዛሬ ተናደህ ስትፈታ ድጋሜ ላለመገናኘት ወስነህ ሊሆን ይችላል። ጥቂት ቆይተህ ደግሞ ይቆጫሃል፣ ትጸጸታል። ያ ስለሆነ አንድ ጊዜ ልቅልቅ አድርገህ አትፍጣን። አለቃልቅ አጥባት ጨርሰው ነው። አንዴ ሁለቴ እስከ 3 ደረጃ ድረስ እድል ሰጥቷል። እና ይሄ አማራጭ ስላለው ፍቹ አልጠደቀም ብሎ ከመታለል ይልቅ ረጃዕቱን መጠቀሙ የተሻለ ነው ማለት ነው። خير ان شاء الله የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች አሁንም በቀጥታ መስመራችን ኢንሻአላህ በስኩተር 612 444 3256 ቀጥታ ጥያቄያችሁን ለሼክ ማቅረብ ትችላላችሁ። አይ ቲንክ የመጀመሪያው የፕሮግራማችን ተገባዷል። ካፍታ ቆይታ በኋላ ኢንሻአላህ ረፍት ወስደን ተመልሰን ምን መጣ ይሆናል ኢንሻአላህ። ርቃችሁ አትሂዱ፣ እዚሁ ጠብቁን ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሀ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ አሕመድ ሙሀበቡ አሰልጠኗቸው አሕደው ላሸሪከ ለሁ محمد رسول الله لا اله الا الله محمد رسول الله لا اله الا الله لا إله إلا الله ولا إله إلا الله وله الملك وحده ولا شريك له لا إله إلا الله محمد رسول الله بزيب هجر قالات يتقل سبات من ما ينسوا يميزانون كبدات يا إمام مقل جاوستاو إيمان النات يا زر يا مدب يا قوس الليونت يا زياو عجمت منجك ولا موتات لا تقر لنجو عندنس بسرات يا عرب يا عجم يا بتام يا دهامنات يا فتح مسرات لمخلوق مخلوقات يا إمام مسوسو نقتو لأمنبات ما منو باند الله لا يشارك بات لا وقوه شلمات كتكبره وحده ولا شريك له لا إله إلا الله بجانا والسبب دستور من الله قرآن ينقبه عنده مواجدون يمقرربون واندم لو اندم يمتساسبون بسلام سنة مكبر تلابسوا التوابوا لا إله إلا الله نبر سببه يقدمت مؤمن ويسرد باقبابه أحمد مهببه السلطن واجه أحده لا شريك محمد رسول الله لا إله إلا الله محمد رسول الله ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች አልሐምዱሊላህ ተመልሰን መተናል። ኢንሻአላህ ፕሮግራማችን እንደቀጠለ ነው። ኢንሻአላህ በቀጥታ የስልክ ቁጥራችን እየደወላችሁ መጠየቅ ትችላላችሁ።
6124443256 ላይ የደወላችሁ ኢንሻአላ በቀጥታ ማቅረብ ትችላላችሁ። በፌስቡክ በዩቲዩብ በተለያዩ መንገዶች ኢንሻአላ ሼር ማድረግ አትርሱ። ለወንድሞች ለእህቶች ኢንሻአላ እናደርሳቸው መልእክቱን። ኢንሻአላ ፕሮግራማችን ይቀጥላል። አሁንም ኢንሻአላ በፌስቡክ ከደረከሰኝ ጥያቄ ምንቀጥልንም ይሆነው አንድ ወንድማችን ምን ብሏል? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ወሰጥያ ምንድነው ይብራራልኝ የሚል ጥያቄ ጠይቋል። እሺ መልካም። ቢስሚላህ አልሐምዱሊላህ والصلاه والسلام على رسول الله። ወሰጥ ማለት ማከል ማለት ነው። امه الاسلام الله بقرانه وكذلك جعلناكم امه وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا تندزهم ما حكلنيا امه ادرغناچوال ودغرا ويم ودقين ما ياغادم تككلنيا مسمر لاي يالله معناتا ويم بليلا ابابال الله سبحانه وتعالى مندنا يالو وكذلك جعلناكم امه وسطا ميلوا لا سيفسروا علماء مندنا يالو خيارا عدولنا طرو طرو سوتنا فتحاويان وسطيه مالك ود عند غن يالا غادله فتحه هنا مالك يالطبقم يالالا ايهي باسلام بمولو توداج هنا نجم ولا تغلو في شيء من الامر واقتصد كلا طرفي قصد الامور ذميم لا بمانኛውም ነገር ላይ አታጋንም እንደገና ደግሞ በጣምም አትውረስ ማሐከለኛ ሁን ሁለቱ ጫፎች የተጠሉ ናቸው ጽንፍ አያስፈልግም ሚዛናዊነት ያስፈልጋልና ወሰጥያ ማለት ሚዛናዊነት ማሐከለኝነት ፍትሃዊነት ማለትን ያመለክታል ማለት ነው። خير ان شاء الله ሌላው የተጠየቀው ጥያቄ የካፊር ሀገሮች ላይ መኖር ክልክል ነው የሚሉ ሰዎች አሉ። እንደ አሜሪካ እና የአውሮፓ ሀገራቶች የካፊር ሀገር ስለሆኑ ማለት ነው። የቁርአን ማስረጃም ያመጣሉ እና ይህ እንዴት ነው ይላል። ምንም ይሉ ማስረጃ መጡ። አላሁ አለም ሱማው ወቀለም የካፊር ሀገር ተብሎ ለብቻው ሀገር مستطعون على وكم من الدنيا يا الله ناس الله سبحانه وتعالى خلق لكم ما في الارض جميعا انهم له فمدر لا يالله له لاي انا يتفطروا الله سبحانه وتعالى لما نعمل كسوج دم الدنيا كافرنا مؤمن يميلجبات هاجروا ما دلج كافرنا مؤمن فريق في الجنه وفريق في السعير تبلو يميليو نجا قيامه عنده بزي عنده بزي تبلو معلوم نجر كن يميبالو لدينه يميمج አገር ላይ ኑር ነው ለፈሳድ የሚጋብዝ ፈሳድ የበዛበት ቦታ አትኑ አማራጮች ካለ ድረስ ማለት ነው። እና ይሄ ጥያቄ ምናልባት እንግዲህ መካ ላይ ያሉ ሰዎች ወይም መዲና ያሉ ሰዎች የመሳሰለ ቦታ ያሉ ሰዎች ከዚህ ከዲንና ፈሳድ ከማይታይበት ቦታ ላይ ወጣ የትሄዳለ መሄድ የለብህም ብሎ ይናገሩ ይችላል። ግን መላው የዓለምን ዝዳኝ ቦታ ላይ መሰባሰብ አይችልም ማለት ተግባራዊ ሊሆን የማይችል ሐሳብ ማንሳት እንዲህ ብሎ ለጉንጭ አልፋ ወሬነት ነው የሚሆነው። አላህ ሱብሃነሁ ወተዓላ መካን የካፊር ሀገር ነበረች። ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነው ወደ ሙእሚንነት የተመለሰችው። ያቺ የካፊር ሀገር ሆና እነሱን ማኖር አልችል ብላ ነው ወደ ሀበሻ የተሰደዱት። ሀበሻ በዛን ጊዜ ሙስሊም አይደለም የተቀበላቸው፣ ክርስቲያኖች ናቸው። ነጃሽም ራሱ ነስራኒ ነበር የተቀበሏቸው ሙእሚኖች ማለት ነው። መዲናም ጥቂት ሙስሊሞች ስለተገኙ ወኖችም ወደኛ እኛ ባላችኋለን ብለው ጋብዟቸው እንጂ መዲና የነበረው ህዝብ ወይ ወሰንይ ነው ወይ ይሁዲ ነበር ያለው። እና ሰዎች እስልምናን በራሳቸው ጥረት ያስፋፉት ወደ ሙስሊም እነት ይቀየራል እንጂ ይሄ የካፊር ነው ይሄ ሙስሊም ነው ተብሎ እዚህ ቦታ ላይ መኖር አይቻልም የተባለበት ሁኔታ የለም። እዚህ አይነት ጥያቄ ማንሳቱ ራሱ ዝም ብሎ ምን ይላሉ ለማለት የሚደረግ ጥያቄ ነው የሚሆነው። ላስፈላጊ ሆኖ ነው የሚታየው ወቅት ማለት ነው። خير ان شاء الله። ሌላው እህታችን የጠየቀችው ጥያቄ ጸጉርን ቀለም መቀባት ይቻላል ወይ? ጥፍር ቀለምስ መቀባት የሚል ነው። እንጂ ጥሩ። ጸጉርን የምንቀባው ምን አይነት ቀለም ነው? ያጆ ጸጉራችንን ጥቁር የሆነ ጸጉር
የተለያየ ቀለም በመቀባት መቀየር ችግር የለውም። ሒና መቀባት በሱና ተገልጧል። በተለይ ሽበትን በሒና ቀይር ማድረግ እንደሚገባ የሚያሳዩ ሐዲሶች አሉ። ሷሂህ የሆኑ ሐዲሶች ናቸው ማለት ነው። ስለዚህ እንደዛ ማድረግ ችግር የለውም። ባይሆን ሽበትን ለማጥቆር መቀባት ተከልክሏል። ወጅተኒቡ ሰዋድ ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ወጅተኒቡ ሰዋድ ማለት ማጥቆርን አፍን ኢንሻአላህ ስልክን ከበልና። ሰላም አለይኩም። ወአለይኩም ሰላም። ወንድሜ ማልበል ስምህን ከየት ነው የምትደውለው? እና ጥያቄን ኢንሻአላህ። እኔ አቡ ባላለሁ። የምደውለው ከካንታኪ ነው። እሺ ጥያቄን ኢንሻአላህ። ጥያቄ ይሆናል ጠር ያለችናል። ስራ ቦታ ማለት ነው ታቃለ ከሰው ጋር የሆነ ነማን ሄዱን ቤት አወልሙር ምን አማርኛ ልከብደኛል ትንሽ በደዌ خير ان شاء الله በኦሮሚያ ጋፈድ ኦሮሚፋን ላሊ በከሆጂት ነማን ሄዱን ቤት አወልሙር ምን የሮኡ ደን ነጭ በከውድወት በከውጂ ከኛኒ ቤት ኒ ቤታ ምት ወን ተረት ውድወታኒ ሎቀኒ ቤት የሮታ ከመና ውድወኔ ባኔ ዮ ለመተ ውድወት ጄብኔ ካልቲ ኦፍር አባስቱ ቀብነ ሙባስቱ ቀብነ ረት ወልሙር ምን ቤት ኦ መነቱ ደጎተኒ በከደለጋቲ ኦ መነቱ ደጎረጤ ኒባ በከውጅቲ ካልቲ ባፈት ነመት ምጃው ኒበይታ ወንቲን ኦልዲራ በከቲ ኡድወዘን በከሰኒቲ ሊቀቱ ኒበይታ ሂዱ ነመት ኡልፋተ ማሊክ በከውጅቲ አን መናገበሄ ኡድወጎረጤ ኦዴሚ በከሰኒቲ ካልቲ ጉቡመራ ነካና ተከስያና ከነውገ ኡዱኒ የኒታ ኸጀር خير ان شاء الله ناغلي جرا شيخ نيلي سيداغاني سي دي بيساني غافي برانقب دا خير غافي برانقب غلطو محاله غاري دا تيفو فاستو وانا متلو هيا هي غلطو جزاك الله خير خير ان شاء الله شيخ ودا جمرناو نقتلنا هين طياقين ملسلتالن ان شاء الله اش جمرو نبرو طياقي قلم مكبات صغورن مكبات يتشالال صغورن ماطقور በጸጉር የሚደረግ ውሸት ነው ማለት ምንድነው? ገና ወጣት ነኝ ጸጉሬ ጥቁር ነው ብሎ ለመዋሸት ቀለም ጥቁር መቀባት ያ ተከልክሏል። ሐዲሱ ሷሂህ ነው። ወንተን ይወሰዋል ይላል። ከዛ ውጭ አለ ግን የፈለገ ቀለም ይቀቡ ችግር የለውም። ጥፍር መቀባት ደግሞ ያ ጥፍር የሚቀባው ቀለም ጥፍር ላይ አካል ኖሮት አካል ኖሮ ተለጥፎ የሚቀር ከሆነ አይታ አንዳንድ ወፍራም ሆኖ ሲያበቁ ከላይ ልክክ የሚሉ ጥፍርን የሚያወፉ ዲደነድን የሚያረጉ አሉ። ሴቶች ይጠቀሙታል ይህንን ማለት ነው። ያ ክልክል ነው። ምክንያቱም ውዱ ስታደርግ ጣቷ ሳይታጠብ ነው የምትሰግደው ማለት ነው። የውዱ ቦታዎች ደግሞ መዳረስ አለባቸው። ያ ሳይሆን ከለሩ ብቻ የሚቀይር አይነት ቀለም ከሆነ ግን ችግር የለም። የጥፍርን ከለሩ ብቻ የሚቀይር የሚያቀልመው ብቻ ከሆነ ውሃ መድረስ የማይከለክል ከላይ ተለጥፎ ማይቀር ከሆነ ችግር የለውም። خير ያው በእንትን የሚሏቸውም አሉ። እነዚህ ወተር ፕሩቭ ነው የሚሏቸው ስስ የሆኑ ጥፍር ቀለሞች እንዳሉ ማቃለው። خير ኢንሻአላ። ወንድማችን የጠየቀውን ጥያቄ ወደ አማርኛ ለመመለስ እቤት ውዱ አድርገን ወደ ስራ ቦታዎች سنሄድ ስራ ቦታው ውዱ ለማድረግ ስለማይመች ብዙ ጊዜ በካልሲ ላይ ነው መስ ምናደርገው እና ይሄ ይሆናል አይሆንም ብለን ተከራከረን ስራ ቦታ እና እንዴት ነው የሚል ጥያቄ ነው ያነሳው። አው مسح على الخف ወይም ደሞ በጫማ ላይ ማበስ እንደሚቻል በጣም በርካታ ሐዲሶች ናቸው የመጡት። ወደ ሱሩት ነው ከነብያችን صلى الله عليه وسلم مسح ይቻላል። ነገር ግን مسح የሚደረገው ደንዳና ጫማ ሲሆን ብቻ ነው የሚሉ ዑለማዎች አሉ። ለፍላሳ ካልሲ مسح يدرجه ما يتابسም የሚሉ አሉ። ነገር ግን ትክክለኛው ካልሲም ቢሆን ይቻላል የሚለው ነው። ከሷሃቦች ወደ 13 ሷሃባዎች በጀውረብ ላይ ያብሱ ነበር ይላል። ጀውረብ ማለት ያው ካልሲ ማለት ነው፣ ሹራብ ማለት ነው። ስለዚህ ይሄ ወንድማችን ቤቱ ውዱ አድርጎ እስከ 24 ሰዓት ድረስ በመሃል ውዱ ያፈርስም በካልሲው ላይ ያብሶ መስገድ ይችላል። አማውን ለማጠብ ካልሲ ማውጣት አይገደድም ማለት ነው። ከፈል ጀናባ ሲሆን ብቻ ጀናባ ከሆነ ያጋጠመው አውጥቶ መላሰው ነው መጣጠብ ይገደዳል። ለውዱ ከሆነ ግን በካልሲው ላይ ማበስ ይችላል። ምን ችግር የለውም። አላሁ አለም።
خير سلازي مس ميادرغو قانو مولوم ما درك يشلال معناتنا ودوس كافر 24 ساعه يوم وليله نو ميلو بمنوربت هاجر سكون درس 24 ساعه درس يشلال منجد كهنه دمو اسك 3 كن كنللتو يشلال امرنا رسول الله صلى الله عليه وسلم ان نمسح خفافنا يوم وليله للمقيم وثلاثه ايام ولياليهن للمسافر الى الذي صحيح مسلم يا علي بن ابي طالب حديثا لا ليلوج ما حديثه قال زين قال خير ان شاء الله ሌላው ወንድማችን የጠየቀው ጥያቄ ለሰው ዱዓ አድርጉልኝ ማለት ይቻላል ወይ ብሎ ጠይቋል ዱዓ አድርጉልኝ ናም አዎ ምንም ይከረከር ነገር አለ ዱዓ ለራስህ ማድረግ ትችላለ ካንተ ደግሞ የተሻለ አላህን ፈሪ ነው ብለህ የምታስበው ወንድምህን ዱዓ አድርግልኝ ብትል የሚከለክል የለም ነብያችን ሰለላሁ ዐለይሂ ወሰለም سيدنا عمر ابن الخطاب لا تنسنا يا اخي من دعائك بلواتك አንተ ወንድሜ ከዱዓህ እንዳትረሳን ብለው ነብዩን የሚያህል ሰው ዑመር ዱዓ አድርግልኝ ብለው ጠይቀዋል ከሳቸው በታች ላለ ሰው ይሄንን ጠይቀዋል ማለት ነው እና ዱዓ ማድረግ ወይም ደግሞ ሌላ ሰው እንዳደርገልህ ነጠየቅ ምንም የሚከለክል ነገር የለም እንደውም አህሉል ፈድል የዲንና የዒባዳ ሰዎች ሆኖ ዱዓ እንዳደርጉልኝ መጠየቅ ጥሩ ነው ማንም ሙስሊም لمسلم وندمو بليلبر بوتا من يدرقو دعاء دمو دعاء الأخي لأخيه بظهر الغيب مستجاب تبراه عند وندم للا وندمو بليلبر بوتا دعاء مدرق هك أبباي النتاع اللي تبراه ودعاء رقل اللي تبراه خير إن شاء الله سلك قبطال سلك نقابلنا إن شاء الله تمال سنة متعلن السلام عليكم السلام عليكم السلام عليكم سلكو تقارطوا لي مسلينيال السلام عليكم خير ان ينكتلوا تقارطوا السلكو ودو عند عند مدرج يتشالال وي فيتن 3 غزي متطاب اجن 1 غزي متطاب يقيايرو متطاب يتشالال وي قطرون يلا ውዱ ላይ ሶስት ወይም አራት አይነት አደራረግ ይቻላል አንደኛው ሁሉንም አንዳንድ ጊዜ ማድረግ ሁለተኛው ሁሉንም ሶስት ጊዜ ማድረግ ሌላኛው ሁሉንም ሁለት ሁለት ጊዜ ማድረግ ሌላኛው ደግሞ ከፊሉን ሶስት ከፊሉን ሁለት ወይም አንድ ማድረግ يقول له يتشالا الإمام البخاري صحيح التشوست باب الوضوء مرة مرة يميل على التشو قلت له تجزي باب الوضوء مرتين مرتين عندما تجزي قلت له تجزي باب الوضوء ثلاثا ثلاثا صوص صوص تجزي يالو بابات كم طوال لأي عندما تجزي حديث تقصوان سنزي قلت له تجزي بيارك تجري اللهم مولون مالكنا صوص صوص تجري اللهم كفيلون رد كفيلون صوص ወይ ደግሞ ከፊሉን ሁለት ከፊሉን አንድ ቢያረግም ችግር የለውም አንዳንድ ቢያረግም ችግር የለውም ሁሉም ይቻላል ብቻ የውዱእ ቦታዎች በቅደም ተከተላቸው አንድ ጊዜ መታጠባቸው ነው ዋነኛው ሁለተኛው እና ሶስተኛው ሱና ነው خير ان شاء الله سلك ገብቷል እንቀበል السلام عليكم وعليكم السلام ورحمه الله وبركاته ወንድሜ ማልበል ከየት ነው የምትደውለው እኔ አብዲ ይባላል ከካናዳ ነው የምደውለው خير አብዲ ከካናዳ ጥያቄን አቅርብ ኢንሻአላ ለኪ ጥያቄ ምን መሰላችሁ አንዳንድ ስራ ቦታ ለሰላት ስፔሻሊ ፈጅር ቀደም ብለን ሰግደን የምንገባበት አጋጣሚዎች አሉ አዛን ሳይድ ማለት ነው 10 ደቂቃ 15 ደቂቃ አንዳንድ ሱንዴ ነው ለምሳሌ ወደ ስራ ለመግባት ብዙ ሰዎች በጀማ ለመስገድ አሁን 10 ደቂቃ ወይ ደግሞ ከዛም በላይ አንዳንድ አደም ብለና አዛን ሳይል ሰክድን የምንገባበት አጋጣሚ አለ خير ان شاء الله ሌላ ጥያቄ አለ ወይላልኝ جزاك الله خير በጣም እናመሰግናለን ስለደወልክ ለሌሎች ወንድሞች ካናዳ አካባቢ ላሉም እንዲደርሳቸው ኢንሻአላ በ0911
በፌስቡክ በዩቲዩብ ኢንሻአላ ሼር ማድረጉን አትርሱ። ጀዛከላሁ ኸይር አብዲና መሰግናለሁ። ጀዛከላ ኦኬ ቴንክ ዩ ጀዛከላ ወያኩም ኢንሻአላ ሰላም አለይኩም ኸይር ኢንሻአላ። አብዲው ዳንሳው ጥያቄ እንዳለን ስራ ቦታ ቀደም ብለን ለመدرس ሲባል አንድ አንዴ ሰዓቱ ሳይደርስ የሱቢ ሰላትን እንሰግዳለን ይሄ እንዴት ነው የሚል ጥያቄ ነው መሰለኝ ያነሳው። ሰዓቱ ሳይደርስ የሚባለው አዛን ሳይባል ግን ፈጅር ገብቶ ከሆነ ችግር የለው። ፈጅሩ ገብቶ ከሆነ ፈጅር እንግዲህ የሚገባበት የራሱ ምልክት አለው። በየአገሩ ደግሞ ዛሬ በኢንተርኔትም ብታይ እዚህ ከተማ ላይ በዚህ ቀን ፈጅር ምን ሰዓት ላይ ይገባል የሚለው በደንብ ተቀምጦለታል። የፈጅሩ ሰዓት ከገባ የመስጂዱ ሰዎች አዛን ቢያደርጉም ባያደርጉም መስገድ ይችላል። طلوع الفجر ነው ሸርጡ ማለት ነው። ፈጅر ከወጣ ችግር የለም። ነገር ግን ፈጅሩ ሳይወጣ ከሆነ የሰገደው ባጢል ነው፣ ሰላታቸው ውድቅ ነው፣ እንዳልሰገዱ ነው የሚቆጠረው። ፈጅር ከገባ በኋላ መስገድ አለባቸው። ለዚህ ነው ለየተማ የታለፈ ነው። خير ان شاء الله አሁንም ሌላ ስልክ መስመራችን ላይ ገብቷል ان شاء الله እንቀበል። ሰላም አለይኩም። ወአለይኩም ሰላም። ማን ልበል ወንድሜ? ከየት ነው? ከዚሁ ከአሜሪካ ከቴክሳስ ነው። ኦኬ ስሜ ማን ልበል? ጀማል። خير ጀማል ኢንሻአላ ጥያቄን አቅርብ። ጥያቄ አንደኛ እንደን ሰዎች ውሃ ያለ እዛ ጋር ሄዶ አለማድረግ ታህሙም የሚያቋርጥ ብሎ ግዳጅ ይያዝ ደጃ እንደዛ ያደረው ይፈቀድ ወይ ነው? ሁለተኛ ነገር ደግሞ ሰዎች ገላቸውን ታጥበው ውዱ ሳያደርጉ ወደ መስጊድ ይሄዳሉ። አሁን ለምሳሌ ገላቸውን በኋላ ውዱ አድርገው የሚባል አንዳንድ ጊዜ ገላንም ታጥበው አድርገው የሚጠብቅ ይላል። የትኛው ነው? እስቲ ድምፅን ትንሽ። የሁለተኛው ጥያቄ ገላቸውን ታጥበው ውዱ ሳያደርጉ መስጂድ ይሄዳሉ ብለህ ምንድን ነው ያልከው? የሁለተኛው ጥያቄ አንዳንድ ሰው ገላቸውን ታጥበው ጁማ ለምሳሌ ዙር ሰላት ለመስገድ ወይ ሱቢ ሰላት ለመስገድ ገላቸውን ከታጠቡ በኋላ ልብሳቸውን ለብሶ ሰላት ሰግደዋል እና ውዱ ማድረግ አያስፈልግም ገላይን ኦልሬዲ ታጥቤያለሁ ይላል። አንዳንድ ሰው ደግሞ ገላውን ታጥቦ ውዱ ማድረግ ያስፈልጋል፣ ውዱ ከሌለ ሰላት የለም ይላል። የትኛውን ነው ፕሮጀክት ይፈቀዳል ወይ? ዝም ብሎ ቀጣቸውን ታጥቦ ውዱ ሳያደርጉ ሰላት መስገድ ይፈቀዳል ወይ? خير ወንድማችን ጀማል ጥያቄ ሰምቷል ሼክ ኢንሻአላ መልሱ ይመለስልሃል። ወንድማችን ሌላ ጥያቄ አለ? ወንድሜ ኖሮ ልመልሼ ነው። خير ኢንሻአላ እናመሰግናለን ወንድማችን ጀማል። ሰላም አለይኩም። خير ሱኑ ጥያቄና እንመልስለታለን ኢንሻአላ። ውሃ ያለ ተያሙም የሚያደርጉ ያለውን ውሃ ያለ ተያሙም ማረግ ውሃ መጠቀም ለማይችል ታማሚ ይፈቀዳል። ውሃ መጠቀም እየቻለ በሽታ ሳይኖርበት ግን አይፈቀድም። ቁርአን ተያሙን ሲናገር وإن كنتم مرضى أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا إلى كما ميوتكو هناتشو وإما أنداتشو كما تصداجا كما تا ويقدمو كسيتوشكار كتنكاكاتشو ناوها كالاقنياتشو تيمو ما تلقون الله وها كالاقنيانو ወይ ደግሞ ታማሚ ሆኖ ውሃ መጠቀም የማይችል ከሆነ ነው። ውሃ ያለ ሰውየው ደግሞ ውሃ መጠቀም የሚከለክለው ነገር ሳይኖር በተየሙም የሙሙ ትክክል አይደለም፣ ሰላቱም አብሮ ባጢል ይሆናል ማለት ነው። የተበላሸ ሰላት ይሆናል። ሌላው ጥያቄ ወንድማችን የጠየቀው ታጥበው ውዱ ሳያረጉ ይሄዳሉ ነው መሰለኝ። ናም ገላቸውን ታጥበው ውዱ ሳያረጉ ወደ ቀጥታ ወደ ሰላት ይሄዳሉ። አንዳንዶቹ ደግሞ የለም ውዱ ማረግ አለብን ይላሉ። እንዴት ነው የትኛው ነው ትክክል የሚል ነው? ገላቸውን ሲታጠቡ መጀመሪያ ከስትንጃ ጀምረው ከዛ በኋላ ደግሞ ሲታጠቡ ውዱኡንም ለይተው ካደረጉት ሊካተት ይችላል። ነገር ግን የተሻለ የሚሆነው ያስተጣጠብና የውዱ ሁኔታ መጀመሪያ እስትንጃ ማድረግ
እናም ብልቱና ዙሪያውን ያለ የሰውነት አካል ማጠብ ከዚያ በኋላ ውዱእ ማድረግ ከዚያ ከላይ ከራሱ በኩል ጀምሮ ወደ ታች ማጠብ የቀኝ ጎንን አስቀድሞ ደግሞ የግራ ጎንን አስቀጥሎ መጨረሻ ላይ እግሩን ታጥቦ በዚህ መልኩ ማድረጉ ይሄ ነው ሱናው ከነብዩ ሰለላሁ ዐለይሂ ወሰለም የተገኘው ከዚያ በኋላ እስትንጃ ካደረገ በኋላ ብልቱን ሳይነካ ተጠንቅቆ ማለት ነው ከነካ ውዱ ስለሚፈስ እና ውዱ ራሱን የቻለ ነው መታጠብ ራሱን የቻለ ነው የተለያዩ ናቸው በንያ አብሮ ሊካተቱ የሚችሉበት ሁኔታ ይኖራል ነገር ግን የተሻለ የሚሆነው ውዱን ለብቻው አድርጎ ፍጥበቱን ደግሞ መላ ሰውነቱን ማዳረስ አሁን በገለጹት መልኩ የተሻለ ይሆናል ማለት ነው خير ان شاء الله يتوددادچونا يتكبراچو يبروغراماچن تكتاتايوچ ፕሮግራማችን እንደቀጠለ ነው ኢንሻአላህ የተወሰኑ ደቂቃዎች አሉን በዚያ ጋጣሚ በቀጥታ ስልክ መስመራችን እየደወላችሁ ጥያቄ ለምትጠይቁ ኢንሻአላህ ቀድሚያን ሰጣለን በስልክ ቁጥራችን እየደወላችሁ ስክሪኑ ላይ ከታች ተጽፏል ኢንሻአላህ ጥያቄያችሁ ማቅረብ ትችላላችሁ በፌስቡክ ሼር ማድረጉን ለወንድሞች ለእህቶች ማድረሱን ኢንሻአላህ አትርሱ ከፌስቡክ ያገኛችሁት ጥያቄ ኢንሻአላህ ቀጥላለሁ ማለት ነው አንድ ወንድማችን ምን ብሏል በቁርአን ሃሩት እና ማሩት ምንድናቸው ይብራራልኝ የሚል ጥያቄ አንስቷል ምን ታይካቸው ጥያቄዎች ፈትዋ አስከሆነ ድረስ የአህካም ጉዳዮች ቢሆኑ ምንኛ የተሻለ ይሆን ነበር ምክንያቱም ሰው አድማጩ እንዲጠቀም ማለት ነው የግል ጥያቄ ያለው ሰው ደግሞ በግል ይጠይቅ ማለት ነው ለማንኛውም ሃሩትና ማሩት መላእካዎች ናቸው ተብሏል በባቢል አካባቢ ለፈተና የወረዱ መላእካዎች ከፊል ሙፈስሮች እንደዛ ይላሉ አይደሉም ንጉሶች ነበሩ መሊኮች ናቸው እንጂ መላእካዎች አይደሉም የሚሉም ዑለማዎች አሉ በዚህ መልኩ ነው ሐሳቡ ተለያይቶ የምናገኘው ሃሩትና ማሩት ጋር የሚያዙትን አያዎች እና አብራራ ካል የዛሬው ፕሮግራም በሙሉ ምሽፍኖ ናቸውና ሌላ አጋጣሚ ተፍሲሮች ላይ ተነገረውን ቢመለከት ያዳምጥ ይችላል እንደማጭ مرحبا خير ان شاء الله بس يا قطامي انهم معناتهم فلقوا يا يساچو يا سوره البقره مرو تفسير بethioquran.com بعمارنيا تفسيروم يساچوم اوديو ياللبت ethioquran.com بلاچو فيديو زاله يالا ان شاء الله يا سوره البقره مولو تفسيرونم زاله مكتاتل تشالاچو خير ان شاء الله ود تياقيون قتلالن ወንድሜ ጠየቀው ጥያቄ ለክሶቤ ሲገባ ፋቲሃ መቅራት ከሱና ይታለ ወይ ወይስ ቢድዓ ነው የሚል ጥያቄ ጠይቋል ማርካ ለክሶ ጋራ በተያያዘ መልኩ የተለያዩ ቢድዓዎች ተፈጥሯል መጀመሪያ ለክሶቤ ተብሎ ቁጭ ብሎ ድንኳን ጥሎ መሰንበቱ ራሱ ቢድዓ ነው ለክሶ እንደ ሸሪዓችን ሰውየው ሰው ይሞትበታል ወዳጅ ዘመዶቹ ተሰባስበው ሶላት ጀናዛ ሰግደው አጥበው ይሸኙታል ከዛ ለቀሩት ቤተሰቦች በተገኛ አጋጣሚ ታዚያ ይደረሳል በስልክም በአካልም በመስጂድም እንጂ ድንኳን ደኩኖ ደግሶ መቀመጥ መሽሩ አይደለም ከዚህ ጋር ተያይዞ ነው ብዙ ቢድዓዎች የተፈጠሩ ዋንኛው ቢድዓ ሲፈርስ አብረው የሚፈርሱ ነገሮች ማለት ነው እና ፋቲሃ መቅራትም እንደዚሁ መሽሩ አይደለም ቃሃዎች አነሱት ምንድነው ሰውየው ተዓዚያ ሲደርስ ወይም ደግሞ የሞተበት ሰው ጋር ሲገናኝ የሚለው ለሟቹ ዱዓ ያደርጋል ለቤተሰቡ ዱዓ ያደርጋል አዕዘመ አላሁ አጅረኩም ወአህሰነ ዐዛአኩም ወገፈረ ዘንበኩም አጅራችሁን አላህ ከፍ ያለ ያድርገው ለሞተውም ምህረት አላህ ያድርግለት ምንድነው ጽናትም አላህ ይስጣችሁ ብሎ ዱዓ ያደርግላችኋል ይሄ ነው የተገኘው ከፉቃሃዎች ማለት ነው ከዛ ውጭ ደግሞ ያው ለሟቹ የሚደረጉ ዱዓዎች አላሁመ አግፊር ለሁ ወርሐሙ ወዓፊ ወዕፉ ዐንሁ ቢያደርግ ምንም አይደለም ፋቲሃን ነጥሎ ቁርአን መቅራት ግን ቢድዓ ነው የትኛውም መዝሀብ ላይ ማልተጠቀስ አራቱ መዝሀብ ውስጥ የለም መነሻው የት ነው ብትል ምናልባት ከዛችሁ ከእኛ አካባቢ የተወሰኑ ሰዎች በሆነ አጋጣሚ ጀምሮ እዛው እንደ ባህል ሆኖ ያደገ ሆኖ ነው የምታገኘው ፋቲሃ የአላህ ቁርአን ነው ግን በዚህ መልኩ ቁሩ ብሎ አላዘዘንም ሸሪዓው نعم خير ان شاء الله سلك علن سلك نقبل السلام عليكم السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته كبدمتو تاهور دفتر اورنيا اسلامي تلفزيون
ኢንሻአላህ ይቅርታ በአማርኛ ፈትዋ በመሃል ስላቆረጥናችሁ ኢንሻአላህ ሼክ መሐመድ ሐሚድ ፈትዋ ላይ ናቸው እና እንደዛው ያ ወንድማችን አማንና ኡስታዝ ሼክ ኢንሻአላህ እንትን እያደረጉ ስለሆነ ቀጥታ አሁን የኦሮምኛ ፕሮግራም ስለደረሰ ኢንሻአላህ ቀጥታ ወደ ኦሮምኛ ፕሮግራም ስለምንገባ እንዳትርቁብን ይያን ኢንሻአላህ ከበጀምቶ ተወርዶፍቶ ተከይን ኢንሻአላህ ኑራን ፈጋተና ከሰገንታን አፋን ኦሮሞ ወንጀል ቀቡዴሙፍ ኢንሻአላህ ከለቲማን ሴና ኑራን ፈጋተና ሲንጀና የሮተኮፍ ሚዲያ ኬነል አምስኔ ወንዴብሱን በርባቼሶፍ ኑራን ፈጋተና ሲንጀና ወሰላሙ አለይኩም ወራህመቱላሂ ወበረካቱ ummata garadabe ilmanke tujjira